በድንጋጤ ወደ በድንነት ልትቀየር የቃጣት በቀስታ የለበሰችውን ብርድ ልብስ ገለጥ አድርጋ ራሷን ተመለከተች። ሙሉ ርቃናነች። ስንታየው ከሚለው ኢትዮጵያዊ ስም ሳንታ በሚለው አውሮፓዊ መሰል ስም የምትጠራዋን ጓደኛቸውን የሳንታ ልደት ያከበሩ ነው። ሁሉም ሴቶች ጭኖቻቸውን አጋልጠው የሚሰጡ አጫጭር ቀሚሶችን ለብሰው በተከፈተው ሙዚቃ ይጨፍራሉ። ያይኔ አሁንም ከጥግ ሶፋው ላይ ቁጭ እንዳለች ነች። ስልኳን አንስታ ሰዓቷን ተመለከተች። ወይኔ በታታሙት 12 ሰዓት ሆነኩ አለች በድንጋጤ። ረዱ ወደ ያይኔ ተጠግታ ምንድነው አንቺ ትንሽ ጨፍረሽ ቁጭ ትያለሽ እንዴ? ነይ ነተነሽ አፏት ያይዟል። መጠጡ አምሯን እንደተቆጣጠረው በግልጽ አስተውቃል። ረዲዬ መሽቷል ግቢ መሄድ አለብን አለች ያይኔ ኩርፊያ በሚመስል ድምጽ። እንዴ መቸገር አለ ማትሸንሽል የለቅ ፈሳብ አይሁን አይሁን ምረት እስካሁን እኮ አብረክስ ዝናናል ነበር እንዴ አለች ቆጣ ብላ። እስኪ ዛሬ እንኳን ፈታብ አተ ማቲ ማቲ ወደ ላይ የቤቱን ደረጃ እየወጣች ተጣራች። ምንድነው የሚታየ? ናይች ልጅ እንደምታረጋግጥ አለችና መልሳ ወደ ዳንሱ ዓለም ተቀላቀለች። ሁሉም በእጃቸው የመጠጠር ሙስ ይዘው ይወዛወዛሉ ይጨፍራሉ። እሰኛቸዋለሁ እኮ አትሲ ምንድነው ለመጀመሪያ ጊዜሽ ነው እንዴ? አለ ያይኔ ወደ ተቀመጠችበት ሶፋ ላይ የተቀመጠ። አይ ለመጀመሪያ ጊዜ እንኳን አይደለም አለችው ውሸቷን መሆኑን ያሳበቀባት። ለምንድነው መጠጤ ማጠጪው? ለሙድ እኮ ቆንጆ ነው። አይ እንዲሁ ሳልጠጣ ከሰዎች ሙድ ጋር መግባባት ስለምችል ብዙ ማይስፈል። ግድ የለም ትንሽ ወይኑ ሰጂ በመኪና ስለማደርስሽ ያን ያክል አትስጊ። አይ ይሁንታ ያስፈልገኛል ስለማልጠጣ። ከትንሽ ጊዜ መለማመን በኋላ ደስ እንዲለው በሚል አንድ ብርጭቆን በኮካኮላ ቀላቅላ ጠጣች። አስቸገራት ከብዙ ደጅ መጥናት በኋላ አንድ ደገመች። እንዴት ነው ይከብዳል እንዴ? አይ ብዙም አይደለም አለች አይኔ ብርጭቆውን አንስታ በቀስታ ወደ ከንፈሯ ያስጠጋች። ሲዘፍን የነበረው ሙዚቃ እየቀነሰ ሲመጣ በመትኩ የጥላውን ገሰሰ ጽጌረዳ የሚለው ለስላሳ ዜማ እየጨመረ መጣ። ማቲ ለዳንስ እጁን ዘረጋላት። ትንሽ ካመነታች በኋላ ግብዣውን ተቀበለች። የጥላውን ለስላሳ ስረቅራቂ ድምጽ በቀስታ በጆሮአቸው አልፎ ልባቸውን ማራስ ጀምሯል። ማቲ ያይኔን እጆች ወደ ትከሻው ስቦ ካንገቱ ዙሪያ ጠመጠማቸው። እሱም ወገቧን በቀኝ እጁ ወደ ደረቱ አስጠግቶ አጥብቆ አቀፋት። ሁሉም በየግላቸው ሲወራጭ የነበሩት ጓደኞቿ በለስላሳው የጥላውን ሙዚቃ ደብ ይገዙ ይመስላሉ። ረጋ ባለ እንቅስቃሴ ይወዛወዛሉ። ሙዚቃው ቀጥሏል። ማቲ ወገቧን ጥብቅ አድርጎ እንደያዘ አንገቱን በዝግታ ዝቅ አድርጎ ካንገቷ ስር ወሸቀው። ያይኔ ከዚህ በፊት ተሰምቷት የማያውቅ እንግዳ ስሜት መላ ሰውነቷን ሲወረው ተሰማ። ሁለቱም አንድ አካል እስኪመስሉ ተጠጋጉ፣ ተቃቀፉ። የለስላሳውን ሙዚቃ ዜማ እየተከተሉ ወደ ግራና ወደ ቀኝ ተራራ ላይ እንዳለ ዛፍ በቀስታ ይንቀሳቀሳሉ። ማቲ የጀመረችውን የመጠጥ ጠርሙስ አንስቶ እንድትጨልጠው ጋበዛት። ጨለጠችው፣ ጨመረላት። በጥላውን ለስላሳ ሙዚቃ መወዛወዝ የጀመረችው ያይኔ በሮፍራን እጃችሁን ወደ ላይ በሚለው ሙዚቃ መሰል ጫጫታ ደመደመችው። ያይኔ መጠጡ መቆም እስኪያቅጣት ድረስ ተቆጣጥሯታል። ድንገት ጭፈራዋን አቁማ ሶፋው ላይ ወደ ተቀመጠው ስልኳ እየተንገዳገደች አመራች። ወይኔ ወይኔ ጉዴ መሲ 20 ጊዜ ደወለች። ምላሷ መተሳሰር ጀምሯል። ሰዓቷን ስትመለከት 5:30 ላይ ይላል። ማቲ አለች በጩኸት። ምንድን ነው? ማቲ በድንጋጤ መለሰላት። ወደ ግቢ አሁን ውሰድ፣ አሊያ መንገዱን ባላቀው እንኳን በእግሬ ሄዳለሁ። እሺ እሺ፣ በቃ ቁልፉን ይዤ መጣሁ፣ በር ላይ ጠብቂኝ አለ ለማባበል እየሞከረ። የአይኔና ማቲ ያለ ዛሬ ተያይተውም ተገናኝተውም አያውቁም። ማቲ የአይኔ የትምህርት ጓደኛዋ የረዱ ወንድም ነው። ረዱና ማቲ ባለሶስት ፎቅ ቅንጡ መኖሪያ ቤት ውስጥ ቤተሰቦቻቸው ከሀገር ውጭ ስለወጡባቸው ብቻቸውን መኖር ከጀመሩ አመታትን አስቆጥረዋል። ማቲ ከባህር ማዶ ያሉ ቤተሰቦቹን ለመቀላቀል የአውሮፕላን ትኬት ቆርጦ በመጠባበቅ ላይ ይገኛል። የሳንታ ልደት ለማክበር ነው ረዱ የግቢ ጓደኞቿን ሰብስባ ቤት የተገኘችው። ያይኔም እንዲህ በፍጥነት ከእርሱ ጋር መቀራረቧ ለራሷም ገርሟታል። ምናልባት የጓደኛው ወንድም ስለሆነ ወይስ የመጠጡ ኃይል ገፋፍቷት ማን ያውቃል። ማቲ ዘበኛውን በር እንዲከፍትለት ካዘዘ በኋላ የመኪናውን ቁልፍ አስነስቶ ወደ 6 ኪሎ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ጉዞ ጀመረ።
ያይኔ አልጋዋ ላይ እንደተኛች የለበሰችው ምድር ልብስ ከላይዋ ላይ ስከደረቷ ገፈፍ አድርጋ ለመነሳት ሞከረች። ሰውነቷ ካልጋው ጋር የተጣበቀ መሰላት። ወይኔ ጉዴ! ዛሬ ደግሞ እንዴት ነው ሰውነቴ የተሳሰረው? ድምጿን የሰማ የሰውነቷን መድከም ለመረዳት ጊዜ አይወስድበትም። መሲ! አንቺ መሲ! አለች እንደምንም ተጠጥራ ከራሷ ሽቅብ ሽቅብ እያየች። መሰረት ከአይኔ ተደራቢ አልጋ ላይ የምትተኛ የዶርም አጋሯና ብቸኛ የልብ ጓደኛዋ ነች። ስማ አሙል ደመንፈስ ቅዱስ! አለች አይኔ በከፍተኛ ድንጋጤ ከተንጋለለችበት ተነስታ ጉልበቶቿ ወደ ትራሷ እያጠፈች። እንዴ አልጋውስ? በከፍተኛ ድንጋጤ ከተንጋለለችበት ተስባ ጉልበቶቿን ወደ ትራሷ እያጠፈች። እንዴ አልጋውስ? ያይኔ ያየችውን ባለማመን በቀሰታ ዙሪያዋን ቃኘች። የተኛችበት ዶርማ እንዳልሆነ አረጋገጠች። አላመነችም። በድጋሚ ዙሪያዋን አማተረች። ወይኔ ጉዴ! የታባት ይነደርኩት! ያይኔ እንዴት ራሷን ሆቴል ክፍል ውስጥ እንዳገኘችው ለማስታወስ ሞከረች። ከማቲ ጋር ወደ ግቢ ሊሸኛት ከቤት አብሮ መውጣታቸውን አስታወሰች። ከዛ በኋላ ግን ምን እንደተፈጠረ ልታስታውስ አልቻለችም። ትንሽ ትክስ ብላ ቆየች። እመቤት ያውጭኝ! አለች አይኔ በድንጋጤ ወደ በድንነት ልትቀየር እየቃጣት። በቀስታ የለበሰችውን ብርድ ልብስ ገለጥ አድርጋ ራሷን ተመለከተች። ሙሉ እርቃኗን ነች። የተኛችበት አንሶላ በደም ጠብጣዎች ተጨማልቀዋል። የአይኔ ለብዙ ዓመት ጠብቃ ያቆየችው የሴትነት ክብረ ንጽህናዋ በቅጡ እንኳን በማታውቀው ጎረምሳ መገፈፉን አረጋገጠች። በደካማ አቅሞቿ ጉሊት ቃሪያና ሽንኩርት እየሸጠች ያላባትና ያለእናት ያሳደገቻት ደሃዋ እናቷ ትዝ አሏት። የአይኔ አይኖቿን ፊት ለፊት ካለው ግድግዳ ላይ አፍጠው ቀሩ። እንባዋ ጉንጮቿን አቋርጠው ቁልቁል መፍሰስ ጀመሩ። እናቴ! እናቴ! ያሰፈርኩሽ ይቅር በይ እናቴ። ዲቃላት አቅፌ ልመጣልሽ ነው። አይዞሽ፣ አንድ ቀን ከሰው እኩል ታደርግኛለሽ ስትይ እናቴ ገደልኩሽ። አደራሽን በላው እናቴ። የአይኔ በጉልበቷ ተደፍታ ጸጉሯን እየነጨች ስቅስቅ ብላ አለቀሰች። ስልኳ የመጥሪያ ድምፁን ማስተጋባት ጀመረ። ስልኳ መጮሁን ቀጥሏል። የአይኔ ከዚህ በፊት የስልኳን ጥሪ ድምፅ ስትሰማ በደስታ አብረው ትዘፍን እንዳልነበረ፣ አሁን ግን ለመስማት እንኳን አቅም አጣች። ስልኳን ፈራችው። ስልኩም የልብ ልብ ያገኘ ይመስል በተደጋጋሚ እየጮኸ ያስደነብራት ጀመር። የአይኔ እንባዋን ጠራርጋ የሞት ሞቷን ስልኩን አንስታ ወደ ጆሮዋ አስጠጋች። የልብ ጓደኛዋ መሲ ነበረች። አንቺ ሰው ያስባል ይጨነቃል አትይም እንዴ? መሲ ከወዲያኛው የስልክ ጥጉና አንባረቀች። የአይኔ ለጥያቄዋ መልስ አትሰጣት። መሲ ጉዱን ኩልሽ። እንባዋ ንግግሯን አቋረጠው። መሲ የአይኔን ድምፅ ስትሰማ ፍዝዝ ብላ ቀረች። የኔዬ ምነው ምን ሆንሽብኝ? ስልል ባለ ድምፅ ተቻኩላ ጠየቀቻት። ሁሉንም ነገር ጉንጮቿ በእንባ እየረጠቡ አጫወተቻት። ካለችበት የትም እንዳትሄድ አስጠንቅቃት አሁኑኑ እንደምትመጣላት ነግራት ስልኩን ዘጋችው። የአይኔ ስልኩን ዘግታ ካልጋው ጎን ወዳለው ሳጥን ልትወረውረው ስትል በስርዓት የተጠቀለለ ወረቀት ተቀምጦ ተመለከተች። በፍጥነት አንስታ መክፈት ጀመረች። ወረቀቱ ለእሷ የተቀመጠ መልእክት መሆኑ ገባት። ማንበብ ጀመረች። የአይኔ ለተፈጠረው ሁሉ አዝናለሁ። ሆን ብዬ አልነበረም። እኔ ከሁለት ቀን በኋላ ከሀገር እወጣለሁ። የራሴ የምላት ሚስትም አለችኝ። ትዳሬን ለመበጥበጥ እንደማትሞክሪ እርግጠኛ ነኝ። መልካሙን ሁሉም መኝልሻለሁ የአይኔ። የአይኔ እንባዋ ሊቆምላት አልቻለም። ወረቀቱን ጨምድዳ በመስኮት አሽቀንጥራ ጣለችው። መሰረት የአይኔ ካለችበት ደርሳ ማልቀሷን እንድታቆም ጉትጎታ ከጀመረች ሰዓታትን ብታስቆጥርም ልትሰማት ግን አልቻለችም። እሺ አሁን የ72 ሰዓቱን የእርግዝና መከላከያ ይዤልሽ መጥቻለሁ፣ አንቺ ውሰጂ አለቻት። ውሃ አምጥታ እየሰጠቻት የአይኔ የ72 ሰዓት የእርግዝና መከላከያ እንዳለ ስታስታውስ ትንሽ ነገር ከላይዋ ላይ ሲቀልላት ተሰማት። የአይኔ ራሷን አረጋግታ ትምህርቷን መከታተል ከጀመረች 7 ወራትን አስቆጥራለች። የሁለተኛው ሴሚስተር ማጠናቀቂያ ደርሶ ግቢውን ልትለቅ 2 ቀናት ብቻ ቀርተዋታል። የአይኔና መሰረት የሚለያዩበት ቀን መቃረቡን ሲያስታውሱ ልባቸው ይረበሻል። የአይኔ
ከቤት ደርሳ ደሃዋን እናቷንና እንዳይን ብለን የምትሳሳላትን የ12 አመት ታናሽቷል ለማየት ብትጓጓም ከዛ ሁሉ ነገር አውጥታ አመቱን ከጥሩ ውጤት ጋር እንድታጠናቀቅ ከረዳቻት ከምትወዳት የልብ ጓደኛዋ መሰረት ጋር ግን መለያየት ጠንቋታል። ያይኔና መሲ ከዋናው ካፌ ዝቅ ብሎ በሚገኘው የኮካ ቀለም የተቀባ የመምህራን መረዳጃ ክበብ ላይ ሻይ እየጠጡ ይጫወታሉ። መሲ ከተቀመጠችበት ወንበር ላይ ድንገት አዙራት ራሴን አለችና ወደ መሬት ተዘረረች። መሲ ከመቅጽበት ከወንበሯ ተነስታ ራሷን ከፍ አድርጋ ተንበርክካ አቀፈቻት። መሰረት የደማነስ በሽታ እንደሚያማትና በተደጋጋሚ እንደሚጥላት ብታውቅም የዛሬው ግን አስደንግጧታል። ከጎናቸው የተቀመጡትን ሁለት ወንዶች ለምና ከልደት ካፌ በስተጀርባ ወደሚገኘው ጤና ጣቢያ ወሰደቻት። እሺ ምን ሆና ነው? አለ ዶክተሩ። ይያወራን ያለ ድንገት ወደቀች። የደማነስ አለባት። ከዚህ በፊትም እንደዚህ ያደርጋታል። ኦ ነው እንዴ? እንግዲያውስ በአፋጣኝ እንደሚያስፈልጋት እሺ አሁን እንደሚለግሳት የሚችል ሰው ልታገኝ ትችላለች? እኔ ያለው ዶክተር የደም ታይፕ ኦ ነው። ከዚህ በፊትም አንድ ይሰጥቻታለሁ። አለች ፈጠን ብላ። ድንጋጤዋ እንዳለቀቃት ይታወቃል። የአይኔና የመሲ ጓደኝነት የጀመረው በዛ የመጀመሪያ በለገሰቻት ደም ነበር። ይህ አጋጣሚ ከጓደኝነት አልፎ በደም አስተሳስሯቸዋል። መልካም እንግዲያውስ ደምሽን ቼክ እናደርግና በአፋጣኝ ደም እንስጣት አለና ዶክተሩ ከተቀመጠበት ተነሳ። ያይ ነስኪ ቁጭ መጀመሪያ ተረጋጊ። አይዞሽ አትስጊ፣ ጓደኛሽ ምንም አትሆን። እኛ ከየካቲት ደም አስመጥተን ሰጥተናት አሁን በጣም ደህና ነች። ተመስገን መድኃኒዓለም። በረጅሙ ተነፈሰች። ያይኔ ከልቧ ደስ አላት። ከመቀመጫዋ ተነስታ እሺ አመሰግናለሁ ዶክተር ብላ ልትወጣ ሳለ ያይኔ አንድ ቁጭ በይ እስኪ፣ አልጨረስኩም፣ ትንሽ የማወራሽ ጉዳይ አለ። ዶክተሩ ፈገግ ለማለት ቢሞክርም ያስጨነቀው ጉዳይ እንዳለ ግን አይኑ ያሳብቅበታል። ዶክተር ምንድን ነው? ችግር አለ እንዴ? ሰላም አይደለችም? አይ ሰላም ነች። ቆይ መቼ ነበር ግን እንደሚለገስሻት? እርግጠኛ አይደለሁም ግን ጥቅምት ወር ውስጥ ይመስለኛል። ከገባን 1-2 ሳምንት ቢሆነን ነው። እሺ ግን የፍቅር ጓደኛ አለሽ እንዴ? የለኝም። ምን ነው አስፈልጊ ነው እንዴ ዶክተር? አይ ትንሽ ስላንቺ ሁኔታ ማወቅ ፈልጌ ነው። የደም ውጤትሽን አይቼው ነበርና ትንሽ የጤና ችግር ስላየሁበት አንዳንድ ነገሮችን ለማወቅ ፈልጌ ነው አለ ዶክተሩ። በተረጋጋ መንፈስ የታየበት የጭንቀት ስሜት ጭራሹን ጠፍቶ ምን? አይ ያን ያክል ከባድ አይደለም፣ አይዞሽ ተረጋጊ። ምንድን ነው ዶክተር እያስጨነቀኝ እኮ ነው። ዶክተሩም አረጋግቶ ስለ እሷ ሁሉንም ነገር ካወቀ በኋላ ስለ ሁኔታው ማውራት ቀጠለ። ያው መቼም እስካሁን ብዙ ነገር አውርተናል፣ ያንም ምክንያት አይደለም። ምን መሰለሽ አይ በደምሽ ውስጥ ኤችአይቪ ቫይረስ ይገኛል። ምን ዶክተር? ኖ አንቺ ደግሞ የተማርሽ ነሽ፣ ብዙ ነገር ታውቂያለሽ። ምን አልከኝ ዶክተር? አላስጨረሰችውም። አይኖቿ በንባ ሞሉ። ምንድን ነው ያልከኝ ዶክተር? እንባዋ ቀደማት። ያረጋጋት ቢሞክርም በጭራሹን አልቻለም። ጠረጴዛው ላይ ተደፍታ መንሰቅሰቅ ጀመረ። ያረጀች እናቷና ሩጣ ያልጠገበች እህቷ በአይነ ህሊናዋ መጡባት። አልሄድም አይናቸውን አላይም፣ አልሄድም። ያይኔ ፊቷ በንባ ሞላ። ያቺ ጓደኞቿን ላለማስከፋት የተጎነጨቻት አንድ ጥዋ ወይን ሕይወቷን ሁሉ አጨለመችው። ያይኔ ካቀረቀረችበት ሳትነሳ ምን ልበልሽ እናቴ፣ ምን ልበልሽልሽ? እንባዋ እንደ ጎርፍ ይፈሳል። እባክሽን የተረጋጊ፣ እባክሽን በፈጠረሽ ተረጋጊ። ዝንበለኝ እባክሽን የተረጋጊ፣ ዝንበለኝ ዝንበል። በኃይለኛው ጮኸች። ያይኔ ከላይዋ ላይ የለበሰችውን ሸሚዝ አውልቃ አስቀንጥራ ጥላ እንባዋ እየፈሰሰ ቢሮውን ጥላ ወጣች።